مستواكي إثيوبيكا لينك تنانة بصوات تري دمو نقن يالن سكمشت سدس عدرس سابرنا چونكو يالن يوستواكي ورياتشن سوستنيو አንድ ኢትዮጵያዊ መስህብ በታላላቅ እንግዶች ተመረጠ ሆነ በታላላቅ እንግዶች የተመረጠው ኢትዮጵያዊ መስህብ የቱ ነው ኢትዮጵያዊ መስህብ የመረጡት ታላላቅ እንግዶች እነማን ናቸው ግዛቸው በጣም ጥሩ ኢትዮጵያ ካሏት ታላላቅ መስህቦች መካከል አንዱ እንዳልከው ተመረጧል እነዚህን ይሄን መስህብ ለመጎብኘት የመረጡት ሰዎች እጅግ የተከበሩና ታላላቅ ዓለም ላይ ተጽዕኖ ፈጣሪ የነበሩ ትልልቅ ድርጅቶችን የመሩ ለደህንነታቸው ሲባል ስማቸው አሁን የማንገልጻቸው ታላላቅ ሰዎች ናቸው ከሀገር አሜሪካን መተው የሚጎበኙት እነዚህ ታላላቅ ሰዎች አፍሪካ ውስጥ አራት ሀገራትን ለመጎብኘት ሲነሱ በቀደም በመጀመሪያ ምርጫቸው ያደረጉት የኢትዮጵያ ውስጥ የሚገኘውን መስህብ ሆኗል ደቡብ አፍሪካ ታንዛኒያ ዩጋንዳ እና ኢትዮጵያን የሚያመሩት የመጀመሪያ ጉብኝታቸውን ኢትዮጵያ ያደርጋሉ የፊታችን ቀዳሚ እዚህ አዲስ አበባ ይገቡና በማግስቱ እሁድ በቁጥር አንድነት ለማየት ወደፈለጉት ለማየትም ወደጓጉት ቦታ ይጓዛሉ ተብሏል እነዚህ 30 ታላላቅ ተጽዕኖ ፈጣሪ ነበሩ በከፍተኛ ሐላፊነት ላይ ያገለገሉ ሰዎች ከአሜሪካ ነው የሚመጡት ከአሜሪካ ከመጡ በኋላ ኢትዮጵያ ለማየት የሚፈልጉት ቦታን ደግሞ ላሊበላን ሆኗል በላሊበላ በእነዚህ ተመረጡ ሆኗል እነዚህ ጎሚዎች አዲስ አበባ ቀዳሜ ሲገቡ ከፍተኛ የመንግስት ባለስልጣናት አቀባበል ያደርጉላቸዋል እነዚህን 30 ሰዎች ይዞ የሚመጣ አውሮፕላን ደግሞ ቦይንግ ነው አውሮፕላኑ ለ30 ሰው ብቻ እንዲመች ተደርጎ ወንበሮቹ ተነቃቅለው እጅግ የተቀናጣ እና ጉዟቸው አድካሚ እንዳይሆን ተብሎ የተመቻቸ ጉብኝት ነው በግል አውሮፕላናቸው ነው የሚመጡት አዲስ አበባ ከመጡ በኋላ ግን እሁድ ረፋድ ላይ ወደ ላሊበላ ተጉዞ በዛኑ ቀን ላሊበላን ከጎበኙ በኋላ ማምሻውን ወደ አዲስ አበባ ይመለሳሉ በማግስቱ ሰኞ ደግሞ ወደ ታንዛኒያ ያመራሉ ታንዛኒያም ሌላ ጉብኝት ያደርጋሉ እነዚህ ጎብኚዎች ቀዳሚ አዲስ አበባ ሲገቡ የሙዚቃና በተለያዩ ትርኢቶች አቀባበል ይደረግላቸዋል ወደ ኢትዮጵያ መምጣታቸውን በተመለከተም ዓለም ላይ ያሉ ሚዲያዎች በከፍተኛ ሁኔታ መነጋገሪያና ትኩረት የሳቡ ሆነዋል ምክንያቱም ደግሞ በስራ ዓለም ላይ በነበሩበት አሁንም ባሉበት ወቅት ከፍተኛ ተጽዕኖ ፈጣሪ ናቸው እነዚህ ተጽዕኖ ፈጣሪዎች ኢትዮጵያን እንዴት ሊመርጡ ቻሉ ላሊበላ እንዴት ለመጎብኘት ቅድሚያ ሰጡ በሚለው ነው የሚዲያ ተጽዕኖ ሊፈጥሩ ይቻሉት እነዚህ ጎብኚዎች 30 ተጽዕኖ ፈጣሪ ጎብኚዎችን ወደ አዲስ አበባ በማስመጣት ከዛ ደግሞ ወደ ላሊበላ ሄዶ የላሊበላ ውቅር አብያተ ክርስቲያን ቤተክርስቲያንን እንዲጎበኙ የሚያደርገው ደግሞ ክብራን ቱርስ ከአበርክሮምብ ኤንድ ኬንት ከተባለ ሀገር አሜሪካን ከሚገኝ የቱሪስቶች ጋር የሚሰራ ድርጅት ጋር ነው በመሆኑ እነዚህ ታላላቅ ሰዎች ቀዳሜ አዲስ አበባ ይገባሉ ወደ ላሊበላን ጎብኝተው ወደ ታንዛኒያ ያመራሉ ተብሏል በዚህ ስራ ላይ የተሰማሩ ከፍተኛ ሰዎች እንዳነጋገርናቸው ከሆነ የነሱ መምጣት ምን አይነት ተጽዕኖ ይፈጥራል የሚዲያዎቹስ እንዲያሉ ነው ምንድነው ባልናቸው ለኢንዱስትሪው ትልቅ ምርታ ሳይ ነው በዚህ ላይ ደግሞ አሁን ባለንበት ወቅት የነሱ ወደዚህ መምጣት ይህ ነው የሚባል ሊገለጽ የማይችል ትልቅ ጠቀሜታ አለው ሲሉ ገልጸውልናል ደስ ይላል